turbulent. As God in the Bible designs and creates animals and plants and humans according to his wishes. All this story about Jesus rising from the dead and being the son of God. ይሁሉ ስለ ክርስቶስ ከሙታን መነሳትና የእግዚአብሔር ልጅ ስለመሆኑ ታሪክ የውሸት ዜና ነው። Humans are developing even bigger powers than ever before. ባሁኑ ጊዜ ሰዎች ከመቼውም ጊዜ በለጠ ኃይላትን እያዳበሩ መለኮታዊ የፍጥረትና የጥፋት ኃይሎችን እያገኘን ነው። እኛ በርግጥ ሰዎችን ወደ አማልክት እያሳደግን ነው። ዛሬ በሚያስገርም ሁኔታ ዳቪዶ ስለሚጠቀምበት ዩቫል ኖዋ ሃራሪ ስለሚባለው ግለሰብ ለነነግራችሁ መተናል። ስለዚህ ግለሰብ ለነነግራችሁ ይፈልግነው ከዚህ ሰው ክፉ ቅድ ቀድማችሁ እንድትጠበቁና ራሳችሁን በጸሎት እንድታበረቱ ነው። የዓለም ኢኮኖሚ ፎረም ዋና ፕሬዚዳንት ፕሮፌሰር ክላውስ ሽዋብ እና ሌሎች ታዋቂ ግለሰቦች ነብይ ብለው የሚጠሩት ይሰው አምላክ የለሽ ኤቲስትና ሰዶማዊ ነው። በተጨማሪም የኮሙኒስት ሪዮት ዓለም አቀንቃኝ እንደሆነ መረጃዎች ያሳያሉ። ይህ ግለሰብ ባለማችን ላይ ካሉ ሰዎች ሁሉ አደገኛው ሰው ነው። ይህ ሰው የትራንስ ሂውማኒዝም አመለካከት አራማጅ እንዲሁም የአንድ ዓለም መንግስት ስርዓት በአለም ላይ እንዲሰፍን የሚደግፍና የሚፈልግ እንዲሁም ይህን ሐሳብ ወደ ተግባር ለመለወጥ የሚሰራ ግለሰብ ነው። ይህ ትራንስ ሂውማኒዝም የሚባለው ጽንሰ ሐሳብ ዋናው ሐሳቡ የሚያጠነጥነው የሰው ልጆችን ገደብ ማለትም በተፈጥሮ የሰው ልጅ ማድረግ የማይችላቸውን ነገሮች ማድረግ ይችላል ብሎ ማመን ሲሆን ይህም የሚሆነው ሳይንስንና ቴክኖሎጂን በመጠቀም ነው። እና ይህ ሰው በጣም አደገኛ ከመሆኑ በላይ የሰውን ዲኤንኤ በመቀያየር እግዚአብሔር ሰውን ሲፈጥር የሰጠውን አእምሮና ነፍሱን በአዲስ ቴክኖሎጂ በመቀየር የሰውን ልጆች ሁሉ ለመቆጣጠር እንዲሁም የሰውን ልጅ ነፃ ፍቃድ እንዳይኖረው ለማድረግ መቻሉን በልበ ሙሉነት ይናገራል። ከሁሉም በላይ አስፈሪውና አደገኛው ነገር ይህ ነው። የሰው ልጅ ነፃ ፍቃድ የለውም ማለት ሰው በራሱ ወስኖ በእግዚአብሔር በልጁ በክርስቶስ በኩል የተሰጠውን ድህነት መቀበል እንዳይችል ይሆናል ማለት ነው። ስለዚህ በዚህ ምክንያት ሰው ሁሉ በራሱ ሳይሆን የሚመራው በሆነ ተቆጣጣሪ አካል ነው ማለት ነው። ከዚህ በተጨማሪ እስካሁን ያለም ህዝብ ይኖርበት የነበረውን ባህል ታሪክና ፍልስፍና ሳይሆን አዲስ አምላክ የለሽ ወይም ኤቲስትና ትራንስ ሂውማኒዝም ወይም የአንድ ዓለም መንግስት ፍልስፍናን ለአዲሱ ትውልድ ለማስተማር የልጆች መጽሐፍ እየጻፈ እንደሆነም ታውቋል። ይህ ሁሉ ስለ ክርስቶስ ከሙታን መነሳትና የእግዚአብሔር ልጅ ስለመሆኑ ታሪክ የውሸት ዜና ነው። የሚያስገርመው ነገር ይህ ሰው መጽሐፍ ቅዱስን የሚያንጓጥጥና መጽሐፍ ቅዱስ ለብዙ ነገሮች መልስ የለውም ብሎ የሚናገር አደገኛ ሰው ነው። በተጨማሪም ዓለም አዲስ ሃይማኖትና አዲስ አስተሳሰብ ሊኖራት እንደሚገባም ያምናል። ታዲያ ይህ አስተሳሰብ መነሻው ከአውሮፓውያኑ መሆን አለበት ብሎ ነው የሚያስበው። በአንድ ወቅትም ስለ ሃይማኖቶች በተጠየቀ ጊዜ የመለሰው መልስ እንዲህ ሲል ነበር። ሁሉም ቀደምት ሃይማኖቶች ለሰው ልጆች ይኖራቸዋል ብለው ቃል የሚገቡላቸው ደስታ፣ ድሎትና የዘላለምን ህይወትን የመሳሰሉት ነገሮች ለሰዎች የሚሆኑላቸው ከሞት በኋላ ነው። ነገር ግን እኛ በሳይንስ እገዛ እነዚህን ሁሉ ነገሮች በምድር ላይ ማድረግ እንችላለን ሲል ለሃይማኖቶች ያለውን ጥላቻና በእግዚአብሔር ወይም አምላክ በሚባል ነገር እንደማያምን በግልጽ ተናግሯል። Humans are developing even bigger powers than ever before. ባሁኑ ጊዜ ሰዎች ከመቼውም ጊዜ በለጠ ኃይላትን እያዳበሩ መለኮታዊ የፍጥረትና የጥፋት ኃይሎችን እያገኘን ነው። እኛ በርግጥ ሰዎችን ወደ አማልክት እያሳደግን ነው። ይህ ግለሰብ አደገኛ ነው። ነገሮችንም የመቀየር አቅም ያለው ሰው ነው። ምክንያቱም እርሱ የዓለም ኢኮኖሚ መድረክና የዳቮስ ስብስብ ዋነኛ ተዋናይ ነው። እርሱ የዓለም መሪዎች እያሰቡ ያሉትን ነው የሚናገረው። እናም ይህ ሰው በዓለም ላይ ካሉ ታዋቂ ፖለቲከኞችና ዝነኞች ጭምር ድጋፍ ያለው ሰው ነው። ይህ ሰው በልበ ሙሉነት መንግስታትና ድርጅቶች ሰዎችን መጥለፍ ወይም ሀክ ማድረግ እንደሚችሉ በድፍረት የተናገረ ሰው ነው። አስቀድሜ እንደነገርኳችሁ የዚህ ሰውዬ አቋም የሰው ልጅ ወደፊት እጣ አሁን ካለው ሰው የተለየ ነገር እንዲሆንና ነፍስና ነፃ ፍቃድ መወገድ ያለባቸው ነገሮች ናቸው ብሎ ነው የሚያምነው። Humans are now hackable animals. You know the whole idea that humans have, you know, this they have this soul or spirit and they have free will. እኛ ሰዎች ካሁን በኋላ ምስጢራዊ ነፍሳት አይደለንም የሚለውን ሐሳብን ለማንበብ ይገባናል። አሁን እኛ የምንጠለፍ እንስሳቶች ነን። ሰዎች አሁን ሊጠለፉ የሚችሉ እንስሳቶች ናቸው። ሰዎች ያላቸውን ሐሳብ ታውቃለህ አይደል? መንፈስና ነፍስ አለ ብለው ነው የሚያምኑት። እናም ይህ ነፍስ ነፃ ፈቃድ አለውም ይላሉ። እና እኔ በውስጤ የማስበውን ማንም አያውቅም ይላሉ። ነገር ግን ይህ ነገር አሁን አብቅቷል። ይህ ሰው ከተናገረ ውስጥ በደንብ እንድትሰሙ የምፈልገው እንዲህ ሲል የተናገረውን ነው። እኛ ሰዎች ካሁን በኋላ
ምስጢራዊ ነፍሳት አይደለንም ነገር ግን አሁን ልንጠለፍ የምንችል እንስሳት ነን የሚለውን ሐሳብ ነው እና ይህ ለውጥ የሚሆነው ደግሞ ከሰው ልጅ ቆዳ በታች እንደሆነ ይናገራል እና ይህ ለውጥ የሚቀበሉ ሰዎች በጄኔቲካቸው ላይ ለውጥ ስለሚኖር ከሰው ያነሱ ይሆናሉ ከዚህ ቀደም የዓለም ኢኮኖሚ ፎረምና የዳቮስ ስብስብ ሰዎችን እንዴት ከትክክለኛ የሰው ማንነት ዝቅ ማድረግ እንደሚችሉና የሰው ልጅ በክርስቶስ በኩል የሚያገኘው ድህነት እንዳያገኝ ምን ማድረግ እንዳለባቸው ነው ሲመክሩ የነበሩት ይህ ሰው እንዲህ ሲልም ተናግሯል ዓለም ባለፉት 10 ዓመታት ፍጹም ሰላማዊ የሚባል ጊዜን አሳልፋለች ነገር ግን አሁን ላይ እርሱ አብቅቷል ዓለም ከዚህ በኋላ በብጥብጥ ነው የምትሞላው ስለዚህ ይህን ለማስቆም ዓለም አቀፍ ትብብር ያስፈልገናል ሲል ተናግሯል እና ይህ ግለሰብ ልክ እንዳለቀው እንደ ፕሮፌሰር ክላውስ ሽዋብ አሁን በዓለም አቀፍ ደረጃ በታሪክ ውስጥ እጅግ አስጨናቂ ጊዜ ውስጥ እንደምንገኝና ልክ እንደ ክላውስ ሁሉ ለችግሩ ዓለም አቀፋዊ መፍትሄ እንደሚያስፈልግ ነው እምነቱ ነገር ግን ለዚህ ሁሉ ቀውስ ዓለም አቀፋዊ ችግር እንዳለ መናገርን አይፈልግም ታዲያ ይህ ግለሰብ የሚያወራው ነገር ከመጽሐፍ ቅዱሳዊ ትንቢቶች ጋር የሚስማማው እንዴት ነው ኢየሱስ በዓለም ላይ ከመከሰተው ከታላቁ መከራ በፊት እንደሚመጣ ይናገራል የምጣር መጀመሪያ ብሎ የጠራው ጊዜ ይሄ ይሆን እናም እነዚህን ሁሉ ማታለያዎች ወይም የጦርነት የቸነፈር የራብና የምድር መናወጥ ወሬው ስንሰማ የክርስቶስ መመለሱ በደጅ እንደሆነ እናውቃለን እና ወዳጆቼ ይህ ግለሰብ ከጥልቁ አጀንዳን ተቀብሎ ለጨለማው ዓለም የሚሰራ ሰው መሆኑ በግልጽ የሚታይ ነገር ነው የሚያስገርማችሁ ይህ ግለሰብና መሰሎቹ ስለመጨረሻው ዘመን ሲጠየቁ መልሳቸው ይሆነው ታሪክን እንደገና እየጻፉ እንደሆነና ዓለምን የተሻለች እንደሚያደርጉ እንደሆነ ነው የሚናገሩት ስለዚህ ወዳጆቼ ኢየሱስ ማንንም እንዳያስታችሁ ብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 4 የነገረን አስተውሱ እነ ዩቮን ኖህ ሐራሪ እያረጉት ያሉት እርሱን ነውና በዚህ መጽሐፍ ቅዱስ ክፍል ጥቅስ ዝግጅት ይልጨርስ ያለው የነበረው የሚመጣው ሁሉን የሚችል ጌታ እግዚአብሔር አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ ይላል አሜን ጌታችን ቶሎና የተወደዳችሁ የአማርያ ዩቲዩብ ቻናል ቤተሰቦች ለዛሬ አቀረብንላችሁ ዝግጅት ይህን ይመስላል ይህን ቻናል ላይክ እና ሼር በማድረግ ለሌሎች እንዲደርስ ያድርጉ እንዲሁም ይህን ቻናል ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ሁላችንም ሁሌም በንቃት የምንኖርበትን ጸጋና አቅም ጌታችን ኢየሱስ ክርስቶስ ይጨምርልን